በመነጽር ቀኔ በፈረቃ ትምህርት በተከፋፈለ ተብሎ ጧት ከሳት ከመሳ በኋላ ድብርት ተቆራኝቶን እንቅልፍ ያዳፋን ክፍል ተገኝተናል ጥበብን በመሻት መምህሩ ቆሟል ጥቁር ሰሌዳ ፊት ነጭ ካባ ለብሶ በጥበብ ሊያድሰን በእውቀት ሊለኩሰን ከእውቀት ፍም ተርኩሶ ከሰሌዳው ጫፍ ላይ በነጩ ጠመኔ ደምቆ የተጻፈው የለቱ ትምህርት ከሰሌዳው ጫፍ ላይ በነጩ ጠመኔ ደምቆ የተጻፈው የለቱ ትምህርት መሆኑን ያሳያል መሆኑን ያስረዳል ክፍለ ጊዜው ታሪክ የምራፉም ርስ ዘመነ መሳፍንት ግሮሮን ጠርጎ በለሰለሰ ድምጽ መምህር ጀመረ በዛሬው ትምህርት ምን ማለት እንደሆን ዘመነ መሳፍንት እንዴት ተከሰተ ከየት ለምን መጣ የሚልን መላምት ከዚህም ተጨማሪ የክስተቱን ዳፋ ታሪክን ለታሪክ አሳልፈን ሰጥተን የለቱን ትምህርት በዚህን ዘጋለን በማለት መግቢያውን ቆንጥሮ አበሰረ መምህር ቀጠለ እንደኔ አስተሳሰብ ጉዳዩ እንዲገባን ሳንደክም ባጭሩ የትምህርቱ ዘዴ በጥያቄና መልስ ቢደረግ ነው ጥሩ መሐረብ አውጥቶ ንባብ መነጽሩን እየወለወለ በለዘበ አንደበት እንዲህ ሲል አከለ የተለየ ሐሳብ አለኝ የሚል ካለ መድረኩ ክፍት ነው በማለት ተናግሮ በግብዣ ዝምታ ክፍሉን አስተዋለ በጸጥታው መሃል ከእውነት ራብተኞች አንዱ እጁን አወጣ እድሉ ተሰጠው የግል የድርሻውን እንዲህ የሚል ሐሳብ አማራጭ አመጣ በትናንት መስታወት ዛሬን መመልከቻ ነገን በተንበያ ታሪክ ስለሆነ የለቱ ትምህርት ማሳያ አቅርቦ ምሳሌ አክሎ ጉዳዩን መመርመር ነገሩን መመልከት ይመስለኛል ለእኔ ጥሩ ስነ ዘዴ ተገቢው አቅጣጫ የማስተማሩ ስልት እንደዚህ ከሆነ በከሳት ፈረቃ አየሩ ቢከብድም ድካሙ ቢበዛ ወበቅ ሳይደብተን እንቅልፍ ሳይጫነን መማር እንችላለን ታሪክ ከእውነት ጋር ታሽቶ ከተዋዛ ተማሪ ዝም አለ ክፍሉም ጸጥ አለ መምህሩም ዝም አለ ካፍታ ረፍት በኋላ በአይኖቹ ደጋግመው ጣራ ግርግዳውን ክፍሉን እየቃኘ እንዲያው በዳበሳ እንዲያው በዳሰሳ ከጠረጴዛ ላይ ወሉሉ ያኖረውን መነጽር አነሳ ጆሮ ግንዱ ሰካ አይኖቹን ሳይነቅል ከተማሪዎች ላይ ክፍሉን የሞላው የእውቀት ራብተኛ አብዛኛው መሰለው የመምህር መነጽር ፊደል ሳይሆን እውነት አጉልቶ የሚያሳይ ሲሆን በጥያቄ ሲቻል በማሳያ አሊያም በትንተና በሚቻለን መንገድ በቀለለን ዘዴ እናያለን ደህና መምህር ጨረሰ መምህር ጨርሶ ጥያቄ ጀመረ ምንድነው ትርጉሙ የሐሳቡ ፍቺ የቃሉ ብያኔ ዘመነ መሳፍንት ብለን ስንናገር መላሽ ጉልበተኛ መስፍን በሀገር በርክቶ አሻንጉሊት ንጉሥ ሲኖር ነው በመንበር ጥያቄ ቀጠለ እንዴት ነው ጠባዩ እንዲህ ያለው ዘመን ውስጡን ስንመረምር ስናየው ባንክሮ መላሹም መለሰ እንዲህ ባለው ዘመን የእዙ ሰንሰለት የሥልጣን ተዋረድ ዘየው ተቀይሮ የራስ የቢትወደድ የነውጣ በጋዞች የሁከት አባቶች ዛርና ቆልያቸው
ሀገርን ይመራል ሀገርን ያምሳል በዙፋን ላይ አድሮ ጠያቂ ዝም አለ መላሽም ዝም አለ መምህር መነጽሩን ዳግም ወለወለ ጠያቄ ቀጠለ ምንድነው መንስኤው ምክንያቱ ሰበቡ ዘመነ መስፍና ባገር ለማበቡ መላሽ እንዲህ አለ ባመቻ ጋብቻ ባበልጅ በዋርሳ በዘር ሐረግ ቅርበት ዙፋን መተብተቡ ወንዝ ያልተቀበለው ባላገር ያልሾመው ከእግዜር ያልተቀባ አልጋውን መክበቡ ህዝቡን ማዋከቡ ደግሞም በየጎቱ ጭቃሹም ምስለኔ የጎበዝ አለቃ በትረ ስልጣን ቃጅቶ ንጉሥ ሆኖ አልሞ ከጠፈር አልጋው ላይ ከእንቅልፉ ሲነቃ ከተማሪ መሃል ቀድሞ ሐሳብ ያመጣ አሁን በድጋሜ አንድ ጁና ወጣ በተማሪ ስራት ተነስተው በመቆም ከተቀመጠበት ታሪክን አስተካኩ በዘዬ በዘይበይ በፈሊጥ በቀኔ በቋንቋይ ልቀት ሐሳቡን አብራራ እንደዚህ በማለት የምንተዋው ቤት የቋራ የወሎ የስልጣን ፍጥጫ የእጁ ወረሸህ የፈረጠመ ክንድ የሚካኤል ስሁል የጠመንጃ ሩጫ ይመስለኛል ለኔ የዘመኑ መምጫ ይመስለኛል ለኔ ለዘመኑ መምጫ እንደ ሐሳብ ደግሞ እንደ ተጨማሪ ባለነፍስ ጣዋቂ ባለብረት ምሁር በርሳስ ቀለ ህውቀት ሲሆን ጥሩ አይደለም የቤተ መንግስቱ የቀርባ ማካሪ እንደ ሐሳብ ደግሞ እንደ ተጨማሪ የጥላቻ ካህን የክፋት መምህር በኔ ብቻ ብልጠት ሲታይ ደግ አይደለም በቤተ መንግስቱ የስልጣን ሰገነት ተማሪ ጨርሶ ሐሳቡን ደምድሞ ዘግቶ ተቀመጠ መምህሩ ክፍሉ በጸጥታ ድባብ በሐሳብ ተዋጠ ከብዙ ዝምታ ከብዙ ማብሰልሰል ከሐሳብ ምጥ በኋላ መነጽር ያዙ ሁለቱን እጆቹን አርጎ ወደ ኋላ አንዱን በአንዱ ላይ የኋሊ ታጣምሮ በዝግታ እርምጃ በብዙ አንክሮ ከአንዱ ጫፍ ሲያዘገም ቆይቶ ከመውጫ በሩ ላይ ቆመ ተጠግቶ በመዳፉ ጣቶች የመዝጊያውን ሳንቃ እየቆረቆረ መምህር ተናገረ ውጤት እንመልከት እዚች ጋር ቆም ብለን ምራፉን ለመዝጋት ሐሳብ አጠቃለን እንዲህ ባለው ጊዜ ጎጥና ቀበሌ በዘውገኝነት ቁልፍ ሲከረቸም በሩ እንዲህ ባለው ጊዜ በራስ በቤት ወደድ ወንበርና አልጋው ሲገፋ ክብሩ እንዲህ ባለው ጊዜ ያገር አንጡራ ሀብት በእንብላው አጋም በባለቀን እሾህ ሲዘጋ አጥሩ ለምስኪን ባላገር ለመደዳው ዜጋ የበዓድ ይመስለዋል የገዛ ሀገሩ መምህር ዝም አለ ተማሪም ዝም አለ እጁን ሽቅ ብልኮ እንዲያው ወዳሰሳ ከጆሮ ግንዱ ላይ መነጽሩን ሰካ ከጆሮ ግንዱ ላይ መነጽር አነሳ በባዶ አይኖቹ ተማሪ የቃኘ በስተመጨረሻ እንዲህ ሲል ተቀኘ በራይ የታመነ እስኪነሳ ካሳ ሀገር በመሳፍንት ሲያይኖራል አበሳ ተፈጸመ።